ደህና አደርሽ ፍዴ? ሰላም እንደምን አደርሽ? እንዴት ነህ? ዛሬ ደሞ እንዴት ነው ተመለከ? እንዴት ነው ዛሬ ደሞ ተኛሽ? ሰብ ደህና ደከመ ነው? ምን ያደከመ? ደህና ነሽ? ደህና ነኝ። ታደስ ተመቸሽ? ተኛ እ? ተመሽ ተኛ። ጥሩ መልክ ምን ነው? ወይ ይሄን ልብስ ለብሰሽ የምትወጪ ምን ለማለት ነው? ምንድነው አላማ? እቅድሽ ምንድነው? እንደው ያለሽን እቅድ ነገር አቃጥልብኝ ነው እ? ነፋስ ይገብግበኝ ነፋስ ይግባኝ ነው። ራቁቴን ነኝ ጠበሉ ሰደኝ አብጃለሁ እንደማለት ቢጤ ነው ወይስ ምን እንደማለት ቢጤ ነው? ይሄ ለኔ ለራሴ እስላንቴ ጮኩበት ጉሮሬን ራሱ ምንም ማሪፍ የተሰማኝ አይደለም። በእናት በቃ ተነዝንዘኝ እስኪ አንዳንዴማ ተረዳኝ። ምንድነው ሲዛሪን በፍቅር ነው አለ። ኧረ ጠበሽኝ፣ ኧረ ጠበሽኝ፣ አጣጣሽኝ እንዴ ዳሪ? ምን ሆነ ነው አባቴ እኮ ነው። ምን አስበህ ማለት ጠበሽኝ አለ። ኧረ አልጠበስኩም፣ አልጠበስኩም ነው። ኧረ በእናት ተወኝ። ይልቅ ዛሬ በጣም ደብሮኛል። እንዴት ነው አልወጣም? ወዴት ነው የምትወጪ? በባዶ ወዲሽ ነው ሳትበይ ነው የምትወጪ? በጣም ነው የራበኝ። ግን ምን ላድርግ? ያመጣሁትንም ጨርሻለሁ። የታሸጉ ምግቦች ምናምን ይዤ ነበረ። ኤቭሪቲንግ አልቋል። አሁንማ ውሃ እያለቀ ነው። እንዴት እንደምጠጣ አላውቅም። ግን የሆነ እኔ እንጃ ብቻ አርቦኛል። የሆነ ነገር እስኪ ስራልኝ። በጣም ነው የራበኝ። የምሬን ስራልኝ። እኔ ለአንቺ ልጅ አይደለሁ? አሀፎ ዲማንሽ ጉድ ጉድ ብዬ እኔ ወንዱ ተገልብጬ ጉድ ጉድ ብዬ ጭስ እንትን ብዬ ምግብ ልስራልሽ፣ ቁርስ አዘገጃጅቼ የኔ ልጅ ነይ ብዬ ላቅርብልሽ። አክቹሊ ጭስ የሌለበት ይሆናል። ጭስ በሌለበት ምን ስራ ሱብ ታዘጋጅልኝ ደስ ይለኛል። ይሁን ደግሞ ነግር ያለውኛ የማታው ጭስ እስካሁን ድረስ አይኔ ውስ ኑሮ አስበላው። ግን ይሄንን ኑሮ እንዳትለው ዳዲ። ግን በቃ አሁን እርጎኛል። የሆነ ነገር ፍጠር በእናትህ። እኔ አሁን በዚህ ድክመቴ በዚህ ረሃቤ ላይ የሆነ ነገር ስሪ ብትለኝ እየሰራሁ ልሞት ቦላ እችላለሁ። እሙት ሙት እንዲ ሙት ትትያለሽ? ሙት አለሁ እንዲ ውስቲ ስሪ በሚቻል ስሪና ሞተሽ ልጅሽ እንዲ ግድ የለም። ለማልቀሱ ግድ የለም። እንባ ይወጣኛል። ለአርባ ሰላሳ ዘለላ እንባ ይወጣኛል። ግድ የለም። ለአንቺ ብዬ ነው የምቀብርሽ። ግድ የለም። እንደ ሴቱ እንደ ወንዱ ሁኘ ሁለቱ እንደባልቅ ናችሁ። እኔ ማንም የለኝም። ሲጀምረው ዝም ብዬ ነው የመጣሁት። ዝም ቢያም ጀምራችሁ እንጂ አፍንጫ ጠባ ላይ አፍንጫ አፍንጫ ላይ እሺ፣ ምን ልስራልሽ? እንደው ምን ይሁንልሽ? እንደው ምን እንደው ላዘጋጅልሽ? ግድ የለም ሞልቶን የለ። አሁን እኛ ይሄን መኪና ነርተን አይደል የምናበላሽ? ምን ልስራልሽ? ግድ የለም። ልብስ ሰፊ መሆኑን አትርሳ። ሲጀምረው መኪና የለም። ሲቀጥል ደግሞ የሆነ ቀለል ያለ ነገር ሆኖ አላ የሆነ ሆድ ላይ መጥ ቁጭ የሚል ግን የማይከብድ አይደለ? ቀለል ያለ በጣም ርቦኛል። ሆድ ላይ ሲቀመጥ ማይክል ሽሮ ልሰራልሻ። ያ በዚህ ጠዋት ወጥ ልታበላኝ እንዳ ሌላ ሌላ ነገር በና ቀለል አላለም። ያው እንዴ ባልጫ ሽሮ ባልጫ ከለር እኮ ነው የቀየርከው። ምንም የተለየ ነገር የለም። እሺ ሽሮ ፍትፍት ያርግልሽ። ቀለል እንጂ ሽሮ ፍትፍት። እሺ ለፈትፍት ዳሪ ግን በቃ የቤት ስፔሻል ሽሮ ነው ወይስ ዘራቸውን ነው መጥራት ያስከው? እኔ እኮ ርቦኛል ያልኩት። ቀልድ አለ በኔ ነው ሽሮ ስል ቀይ ሽሮ ነጭ ሽሮ ከዛ አይሆንም ስል እሺ ፈትፍቶ ምናምን። እሺ ከአዝርት ነገር ነው የምትበይው? ቅቅል ባቄላ ቅቅል ነው ሽምብራ ነው የምትበይው? ጎመን ቅቅል ነው ወይስ እንደው ምንድን ነው? አሁን እኮ መደብሽ ንገሪኝ። የአዝርት መደብ ነሽ? የዱቄት መደብ ነሽ? ዱቄት ተበጥጦ መደብ ነሽ? የምን መደብ ነሽ? የጎመን የአትክልት የፍራፍሬ መደብ ነሽ? ምንድን መደብ ነሽ አንቺ? ምትበይው ምንድን ነው የምትወጪው? ልጅ ነኝ እንጂ ለባሌ የተገዛሽ ዶሮ አይደለሁም። ቁርስ ስል ጥሪ የምበትንልኝ የሆነ ቢያንስ በቃ ቀለል ያለ እንዴ? እኔ ልሞት እኮ ነው። አረ የምር ያን ደግሞ ከጅምሩ እኔ ስጠኝ አላልኩም። እርቦኝ ከነረሃቤ ልውጣ አየር ልውሰድ ምናምን ስል ጦምሽን ምናምን ልክ የሆነ ነገር ሊሆነ ሚገር ነው። በቃ እንግዲያ ባይሆን ድግስ ትበያለሽ። አሁን ድግስ ያን ልብስሽን እያዘጋጀሁልሽ ነው። እቺ ልብስ እንደጨረስኩ ድግስ ሄደን እንበላለን። ዘመዶችሽንም በዚህ ትተዋወቂያለሽ። ሲሪየስሊ ልታስተዋውቀኝ ነው? አዎ ምን ነው ችግር አለ? ደስ ይላል። በቃ እንደውም እዛ በላለሁኝ። ግን በጣም ደብሮኛል። በእናት በቃ እንደዚህ ነው ሁሌ? ጭር ያለ ቦታ ላይ ነው የምትኖረው? ጮኸ እንኳን ሰው የማይደርስልህ ቦታ ላይ ኖርኩ ነው የምትለው? እኔ ለመውጣት ራሷ የት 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 ብዬ እንደመውጣ ራሱ አላውቅም። ሜዳ መስክ ሞልቶ አልተፈለግሽ ከብቶ ያሉ የሌለ ነገር የለ። በግ አለ፣ ፍየል ጋራ ላይ ብትሄጂ ፍየል አለ። ከዚያ ባለፈ እረኞች ይዘፍናሉ፣
هزي على اللفة سنتين أجر على نجت ميزنا أننا نجر مولتو نجت يعني شيء منه نقعد زينو ستزنانين وراشوت أها جوجل واتشندو بس نحن نتفلق إيشو بدي اللهم جوجل قالوا يوم قالوا يا يا هاد دسا بدو تشم قالوا ها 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 هاد دسا يلو تشم قالوا الناس في اللاجنة نيش الناس تطلع شلو كم مالت من جنات شو متاجنة جوجل وات مالت هيك جوجل ورز من جنات جوجل جوجل دان شال جوجل جوجل مالت سو يا سو ليجونوا جل جل ليجوا يا سو ليج جل جل مالت يا دعوة يقول أنا لدي برمية تشمقلنا بتاتشوهنا لتواتا متفوهنا ودي أسرا سوات ودي أسرا سمين ودي أسرا زيتين يرمي لجل بنات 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 يونك اسمت أزاك أموس هنجينا برو تاين تسول الناس يونيش يونو يتواتا كمالك أندي جوش هلين يانجل يمين زنان نبت من يتواتا شامان شامان من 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 شمالك أندي جوش هلين شمالك أندي جوش أني تو أتزر زر لين جو أتزر دي مال ليولش شمالك عندي جيش أني ماكس أني متجوا شالش كم شال قلبي على سكين بتعلى دمو سكين بتعلى شوف جنت عندي أني قاس أني نورنا نو نو لاني دمو سيجامرو بالو فل تسمى تعرسو من قال لك أمي يا تي قاس من تاش ما مسي لك تاش والله يا تي قاس هالو كذا أني دام بيجي نام بيجي هالو شن دجا يا تي دام بيجي راوني لينال شيء برك يجي فترة برك جنس سا منو قنيا متعرف لينا كله يا جين دين برك جنس سا ده كده ده زنجرو ده نكاي كبرو ده نمن مني كسن تاندم أنت تلمس لك اللي جين I'm going to go to the house. داس سيلان كونسرت نيرالن زفن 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 مش مت اذا فنوا لنا ازناري ما يفلقك ايمي بتشان ستون يونه بوتا وطن وجي قرص لنبلا ان شاء الله وين مسام بلالن وي بالا كلا راتا برن بلالن مول نيرالن مول يا مول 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 هون مول مول ني هون طاحت ما لدا ستنسى اندو جيت انت ما ترقاش عليه ارجلي في مين ترقاش عليه يا كيتا انت مجمول مول ما راك انجي تاكتني اهو يميزنا الناس تقولي متنجي انا مجنة متاني اسنا مولنا موارك لنس like a huge you know but I'm telling you I know like everything مج اوت مفلقاتو نگروش مج اوت نگروش اكسسوريوش نام بمولو علو السيدة برينال مو مثل كونة او لمسالي يا ايمي بالسي مات تياتر بيتي زومي هيدال አንዳንዴ ደግሞ አስማት እና ያለን አስማት እንግሽ ከስተኛል በቃ አስማት አሁን ያሁን ተንቆ አስማት አስማት ይጅራታን አስማት ይወሰድሽ አስማት ይወሰድሽ ያ ይጅራታን እሱ ነው እንጂ አሳብሩ ይላከሻ መቼም የኔ ልጅ አይደለችም ብሎ አስማት ይወስዶ እንዲ ራቁትሽን እንጂ ላ አሁን እኮ ለማየት አሁን ከፋኝ እንኳን ምን ዲያሁን እኮ ምን ነው ከ እንዲ ተገላል ነሽ ምልክሽ እኮ እንጂ 30 ጊዜ ረጅም ቃል ጫፍ የለለው ቃል የሚያናግርሽ እኮ ማን አስማተኝ ሆኖ አስማቱን ሰርቶ አልገባህም አልገባህም እንዴ መሰል አስማቱን ነው እንሄዳለን ከዛ አዳራሹን ሰፊ ቦታ ይለ መቀመጫ አለ ከዛ ኖርማል ይሆኑ በቃ ጀስት ዝም ብሎ ከፍሎ አይቶ ብቻ መሄድ የሚፈልጉት ይሆናል አይደል ያን ያህል ብር የሌላቸው ሰዎች ወይ እንጂ አስማት ለማየት ትከፍላላችሁ አረባክሽ ዮናቴን እኮ ለነገር እኮ ነው አንተ ያቋረጥ ምን ያህል ትከፍላላችሁ አይቅድ ለብየረው ዘባጅን ያስፈልግኝ አስማት ለማየት ትከፍላላችሁ አሁን ትከፍላለህ ጥሩ በነጻ እኮ ምንም ነገር አያል አስማት ለማየት ምን ያህል ትከፍላላችሁ እንደ ቦታው ነው ለምሳሌ በኖርማል የምገባ ከሆነ 3000 ብር ትከፍላለህ VIP ወንበር ላይ የምትሆን ከሆነ ደግሞ very important person እዛ ጋር እስከ 5000 ብር ምናምን ይቀበላሉ ከአንድ ሰው ማለት ብዙ ሲሆን አስብ ስለዚህ አንቺ ለማየት ቢልግም አስማት ለማየት አስማትም ለማየት ሌላም አስማት ለማየት 3000 ወይ 5000 ትከፍያለሽ ነው ተሁለት አንድ ብቻዬን ቆም ሰው ሲኖር ደሞ ይጨምራል እናቴ ብለው አስማተኛል ማለት ግጥም አርጊ አስማተኛ እኮ የምር ነው ግጥም አርጊ እኔና እኔ አባትሽ እኔ አባትሽ ግጥም አርጊ አስማተኛ ነኝ አትወደኝም ማለት ነው እንዴት ማለት እንዴት ይሄንን የምሰለ ነገር እስከዛሬ ድረስ ተደብቀኛለህ
ሆይ ጉድ ቢ የምር እርግጠኛ ነህ ግን አስማተኛ ነው ግጥም አርግ ምን ይወለኛል አዎ እሺ እሺ ቆይ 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 ወይ ጉድ ምንድን ነበር አሉት ንጉስ ባገሩ ምናምን አይከብርም አይወደድም እንደዛ ነገር ብቻ የሚባል ነገር አለ ያ ታበላሽ ሆኒ ምንላ ነገር ምን አገባኝ ግን ገርመኛል ይሄን የመሰለ ነገር አውቃ እሺ ቆይ እሺ አስማተኛ ነኝ ብለኛል እርግጠኛ ነኝ በኋላ እንዳታዋሪደኝ ዳዲ የምትሽ ተሻለ አስማተኛ አለ ወይ አልኩሽ እኮ ነገርኩሽ እንግዲህ ተይበለጠ አስማተኛ አሁን አስማተን ታሳይኛለህ አዎ ኑሮ አስማት ነው እድሜ ልኬን በአስማተኛ ይኖርኩ ዘንበልሽ አንዴ እና ምንሽ ፍዳይ እሺ ቆንጆ አስማት ነኝ እኔ ራሴ አሳንዴ ግን ማላ ፈጥ መቅጠም ራስ አስማት ነው ጉዶቼ እንዴት ናችሁ ሰላም እንደምታውቁት እኔ ሚላት ነኝ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ከሶስት ቀን በኋላ ኦንላይን ካላያችሁኝ የራሳችሁን ልምጃ ወሰድ ብያችሁ ነበረ ግን ይኸው በጥሩ ጤንነት እገኛለሁ የእናንተ አድናቂዎች አለኝተኝነት ደግሞ አልተለየኝም ዛሬ ይዤላችሁ የምመጣው አንድ አስማተኛ ነው አታምኝም የአስማተኛ አባቴ ነው ዛሬ የሆነ አስማት ሊያሳየን ይፈልጋል ስለዚህ አብራችሁን ሁኑ እስኪ አባቴን እዩት እዩልኝ ይህ ሰው አባቴ ነው ጺሞቹ ማን አለ ኤኒዌይስ እሺ አሁን አንዱ አሉ ኦንላይናችሁ ታፕታፕ አድርጉላችሁ እዚህ ጋር አንድ አበር አስማት ያሳየን ነው የዚህ ሰው እንግሊዝ ነኝ እኔ ደግሞ አሀ አስማቱን የሚያየት ፈልጎ እንዳለ ጓደኞችሽ ናቸው I'm going to go to the house. ሰባት መቶ ብር ይዟል 100 ብር ይልሽ አስማት ምን ያህል ያበዛው እንደሚችል እንግዲህ ማሰብ ነው ያው ይዟል ወይኔ ጉዴ ይልሽ ያውን 700 አይደል ደረሰ ስንት ያው አቃቴ ይሄ ኦኬ ድድር ነው ያንንም ጨምረህ አብዛው እንጂ ወይ ድድር ሊሆን ይችላል እንደሚለው ነው የሰው እኮ ካበዛው በኋላ ትመልስላችሁ ይልሽ ሁላችሁም ተመልከቱ እንግዲህ ጋር ይሄን ድንቅ ስራ እንግዲህ የኔ የለተለተ ኑሮዬ ማገኘው 700 ብር ኦኬ እንዴ ተደፍች ነው ተደፍች ተደፍ 700 ብር ቆጠረሽ ነው ተደፍ እስኪ እይ ሰባት በምን ያህል ሚሊዮን እንደሚሆን አሁን ታያላችሁ እንዴት አርጌ አስማተኛ እንደሆንኩ አሳያችኋለሁ ይኸውልህ ከዚህ 75 ብር ለእንትና አወጣለሁ ወይ ለምን ለአስራት በኩራት 70 ብር አወጣለሁ እሺ 30 630 ብር ነው የሚያበዛልኝ 630 ብር ቀረበ እሺ መልካም ጥሩ 200 ብር ተ30 ስንቅ ሰንቃለሁ ወይ የወራስ ገዛ ኦኬ 430 ብር እስቲ ይቀርባል አይ 400 ቀረኝ ሂሳቡም ይለው ኦኬ አራም እሺ ኦኬ ዋትኤቨር ዋናው መብዛት አይደል መልካም ለደካማናቴ 200 ብር ሰጣለሁ በይ ኦኬ ስንት ብር ቀረ 100 ብር አይ ሂሳብ አልገባኝም ግን 100ም ከበዛ አንድ ነገር ነው እሺ ለደካማናት አረ በር እሺ በዛችኝ አስፈልገንም በር ንሽ ማጂ ማንጫ እንዳትበር ንፋስ እንዳወስድ እህ እሺ በኋላ እናመጣለን 100 ወቀረኝ ማለት አይደል 100 ወቀረ 100 ስንት እንደሚሆን አሁን ማየት ነው ከዚህ ላይ 70 ብር ለድር ከፍላለሁ 30 ብር ይቀመኝ 30 ብር ቀረችኝ አይደል ከ30 ብር አቆር ስኮር ቀስ ይያልኩ ተጣጣባታለሁ አይይ እኔ በሰባት መቶ ብር አንቺንና የተዘየን ሁሉ ማስተዳደር አስማተኛ ነው የምርህ ነው ግጥም አርግ እኔ ነው አስማት እና ከዚህ ወዲያ አስማት አለ እየቀለድኩብኝ ነው ማለት ነው ቀልድ ይሆንም ያስብክ ነበር ኦ አስማት ፈስት ይሄ ነው አስማት ሌላ ምንም የምታውቀው የምትሰራው ነገር የለም በሰባት መቶ ብር ሰው ማስተዳደር በዚህ ዘመን አስማት አይደለም እና ኦንላይን አስማተኛ ነው አባቴ ሊያሳያችሁ ነው ምናምን ብዬ ከላይ ስከታች ታክሲ ይዘፈቆይ ካንተ እንደዚህ ትለኛለህ እና ያስማት አይደለ አንተ እኔ አንተን ያመንኩ ቃል ነው ስታት ይሰርቁት ይዞ ይልት ነይ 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 ብዬሽ አንቺ እንደሱ እንደሱ ግራል ተሽታ በሽት ንግቢ ልብስሽን ጨርሻለሁ ትለብሻታለሽ ኡፍ ነው እንስ እዚህ መመታቱ መወገሩ ምናምን ነው ስለዚህ ይቀራል ህዳ አንተን ቤት መጣ ነው ስታት ይሰርቁት ህዳ ልምድ ለምባዳ የባሉ አዳለ ለምባዳ
ملفت ملفت همت أسكت بني تاندي وهي بودي أسمع تلعنا يتسوس تشي ودراس ما تنيا أني تاني رلت أسمع بسمع عمول بقم فسك هندي منو ننو عالو تلك أنتي بس ما أول دوم فسق بساعد وام لكن نعم منو وا أي مين كم مرة أنت مين كم يوم كم إيش أنا زوجة قد سفتم وهاي بودي لالك يا تم ما تبكون فترة بس ما أول دوم فسق بس لك عسو لفسون يا سامر ونانت مين عليك أرى منك ماي أزنك كتن مسر شيء بيجي نورزيانو زنك حتى ستيجي مسر شيء بيجي Wait, لو نقول كوجي شغال نهار كوجي سفون شكو. ليه؟ قد يلا. منو؟ أي قد يلا مسوني مسوي شوك. تتعش وتتدر ثلا ديلا نقدر كلا ديا نقدر. ما هلو ينجانو قد يلا ميه. استيقظ مي استيقظ وده جيت مي. هاي ده وده. استيقظ مي ده شكر. ما حبك أغير من لو ده من أنا. بس بيو ده بوز تشكركري اه تشكركري بقى وهي ونتين انجو تفطريه لازم قوم نغير استبقوا درس انجي هل لبس بتشاله مالك يا استلالا انا استلم تاريا لكش اني ياغني زي اندن عندي سوتش عينت عينوست اندات غني اندزي مهونو وراسه ترون اهو ልጆቹ እንደዚያ ሽሽኮረመሙ ቢስሉብሽ የነበሩት እያትጃት እንጀሮናት ምንድናት እያሉ ሲሉሽ የነበሩት ሁሉ አሁን ስትሄጂ እንግዲህ ምን እንደሚሉሽ እናያለን። አሁን ጎረቤት ያስተዋውቅሻለሁ እንደዚህ እንደሆን እሺ እንደዚህ ሆኜ ልግ የለም እግርሽ ጫማሽ ነው እንጂ ይላል እ ወይ ማያዘነከት እናቴ ነሽ እስኪ የሚስ ወደቀ የለም እንግዲህ እስቲ ምድር እንዴ ዳዲ ሁሌ ልብስ ስሰፋ በቃ ሰፊ ሰፊ ካለረኩ አይመችም ወይ ያ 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